ሀይ ሰላም ወደ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ለምሳ ለራት የሚሆን ቆንጆ ሆኖ የተሰራ ሮስተር ችክን በአትክልት ይሆናል። ይኸው እንደምታዩት ስጋው በስሎ እንዴት እንደሚያምር ቆንጆ ሆኖ በቃ አትክልቱ ራሱ ጁሲ፣ በጣም ቆንጆ ትወዱታላችሁ። የዚህን አሰራር አሳያችኋለሁኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደውል ምልክቷን ኦል ምትሏን በመጫን ሁልጊዜ የምለቃቸው አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ነባሮችም ስለምታበረታቱኝ ላይክ፣ ኮመንት፣ ሼር እያደረጋችሁ እጅግ በጣም አድርጌ አመሰግናችኋለሁ። አሁንም አብሮነታችሁ አይለይ። ወደ አሰራሩ እንገባለን። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። ወደ አሰራሩ ስገባ ግብአቶቹን በዚህ መልኩ አቅርቤያለሁኝ። እዚህ ጋር ሁለት ኮጀት አለኝ፣ ካሮት፣ ድንች። ድንቹን እስከነ ልጣጩ ነው የምጠቀመው። በደንብ አድርጌ አጥቤዋለሁኝ። ይሄ እስከ ቆዳው የሚበስል ነው። አንድ ሎሚ አለኝ፣ ሶስት አነስ ያሉ ሽንኩርት፣ ሶስት አይነት ቃሪያ ያላችሁ መጠቀም ትችላላችሁ። ነጭ ሽንኩርት፣ ዶሮውን በዚህ መልኩ በደንብ አድርጌ ሎሚ በደንብ አጥቤው አነስ ያለች ዶሮ ናት፣ በጣም የምትጣፍጠው ግን አዘጋጅቼዋለሁ። አሁን በመጀመሪያ አትክልቶቹን እቆራርጣለሁ። አትክልቱን ስቆርጠው ያው አነስ አነስ አላደርገውም፣ እንደዚህ መልኩ ነው የምቆርጠው። እዚህ ጋ ሳህን አለኝ፣ እዚህ ላይ አደርገዋለሁ። እናንተ እንዲታያችሁ ቀረብ አድርጓለሁ። ወደዚህ በደንብ አድርጌ አጥቤ ነው ያቀረብኩት። እንደዚህ መልኩ ነው የምቆርጠው። ሽንኩርቱንም እንደዚሁ ቦታ ቆረጥ አድርጌ መሀል መሀል ላይ ነው የማደርገው፣ አልከታተፍም ሽንኩርቱ። ያው ቃሪያውን እንደ ፍላጎታችሁ ማረግ ትችላላችሁ። እኔ አንዱን አንድ ሙሉ እጠቀማለሁ፣ ሁለቱን ደግሞ ግማሽ ግማሹን እጠቀማለሁ። ከዛም ነጭ ሽንኩርቶቹን አልከትፋቸው በዚሁ ድፍኑን እንደዚሁ ጣል ጣል አድርገዋለሁ በየቦታው። ከዛም ሎሚው ለዶሮ ስለሚያስፈልገኝ እዚህ ቆርጬ ሰጣቸዋለሁ። ይኸው እንደምታዩት በዚህ መልኩ አዘጋጅቸዋለሁ። አሁን በዚህ ላይ የወይራ ዘይት አደርጋለሁ። በዶሮ መረቅ ስለሚበስል በጣም ቆንጆ ነው የሚሆንልን። ከዛም ትንሽ ጨው አደርጋለሁ።
ጨው እንደ ፍላጎታችሁ ነው። ቆንጆ በርበሬ ተፈጥቶበታለሁ። ከዛም እዚጋ ያዘጋጀሁትን ግማሹን ሎሚ ጨምቀዋለሁ። አሁን አትክልቱ ምንም አይነት ውሃ አያስፈልገውም፣ የራሱ ውሃ አለው። ግን ትንሽ እንዲበስል ካሮቱ እንዲበስል በትንሹ በዚህ መልኩ ውሃ ጨምርበታለሁ፣ በጣም በትንሹ፣ ምክንያቱም ራሱ ውሃ ይተፋል። ያቺት ቸንታክል ውሃ አድርጌያለሁ። አሁን ደግሞ ዶሮውን አዘጋጃለሁ። ዶሮ ያው እንደነገርኳችሁ በዚህ መልኩ አጥቤ በደንብ አድርጌ አድርቄያታለሁ። አነስ ያለች ናት፣ በጣም ትንሽ ቆንጆ ዶሮ ናት። ቶሎ ነው የምትበስለው፣ በጣም ጥፍጥ ያለች ናት ደግሞ። ከዛ በላዩ ላይ ቆንጆ በርበሬ አደርጋለሁ። በደንብ ነው የማደርግበት። ጨው አደርጋለሁ። ከዛም ቂቤ አደርግበታለሁ። ቂቤውን በዛ አደርገዋለሁ። በጣም ነው የሚያጣፍጠው። ከፈለጋችሁም በወይራ ዘይት ማድረግ ትችላላችሁ፣ ግን ቂቤው ሲሆን ደግሞ ይበልጥ ቆንጆ ነው የሚያደርገው። እንደ ክራንች ያደርገዋል ቆዳው። አሁን በደንብ አድርጌ እለውሰዋለሁ። ቀለቀባችሁ ቅመሙ ሁሉም ላይ እንዲደርስ ማለት ነው። ይሄው እንግዲህ በዚህ መልኩ ቆንጆ አድርጌ አሽቸዋለሁኝ። አሁን ሎሚውን ውስጡ ጨምራለሁ፣ ሆዷ ውስጥ ዶሮዋን በዚህ መልኩ ካዘጋጀዋት በኋላ እዚህ ጋር ባልኮን ላይ የተከልኩት የስጋ መጥበሻ አለኝ። በጣም ቆንጆ ነው። አነስ ያለ ነው ግን በጣም ጥሩ ነው ቤት ውስጥ ሲኖር። እሱን አድርገዋለሁ እንዲያጣፍጥልኝ። አሁን ዶሮዋን እንዳልኳችሁ አትክልቱ በመረቁ ነው የሚበስለው ብያቸዋለሁኝ። ዶሮዋን እዚህ ከላይ አደርጋታለሁ። ብረቱ ላይ የኦቨን ብረቱ አለኝ። ያልከ ከላይ ቁጭ አድርጋታለሁ። እሷ እየበሰለች የእሷ መረቅ አትክልቱን ያበስለዋል። ከዛም አንድ የመጥበሻ ቅጠል ከሎሚው ጋር ውስጥ ጨምሯለሁ። በጣም የሚያጣፍጥልን። ከዛ እግሯን አስረዋለሁኝ ሎሚው እንዳይወጣ ስገለብጣት። እዚህ አድርጌ እግሯን ጥፍንቅ አድርጌ አስረዋለሁ። አንድ የቀረኝ መጥበሻ ቅጠል አለ። እሱንም ያው ከጎኗ አድርጓለሁኝ። በዚህ መልኩ አዘጋጅቼዋለሁኝ። ምን ያህል ሰዓት ለመብሰል እንደሚፈጅ አላውቅም። ዶሮዋን ግን ልገለብጠው ስል ከእናንተ ጋር ብሬ ገለብጣታለሁ። ከ20 ደቂቃ በኋላ ተመልሼ መጥቻለሁኝ። ዶሮዋን እገለብጣታለሁ። ይኸው መጥበሻ ቅጠሉም እንደዚህ ሆኗል። ይበቃዋል፣ አውጣዋለሁ። አያችሁት? ቆንጆ ሆኖ በስላለች። በዛኛው ሳይድ ደግሞ እንደዚሁ ገልብጬ አበስላታለሁ። ተመልካቾቼ ዶሮዋ በዚህ መልኩ በስላ ወጥታለች። በጣም ቆንጆ ሆኗል። አታምኖኝም እንዴት እንደሚሸት ሽታው ራሱ በጣም ደስ እንደሚል
አሁን ይሄንን አንስቼ እዚህ ሳህን አዘጋጅቻለሁ። ሳህኑ ላይ አድርጓለሁ። ወዲያው ትኩሱን ያው አንበላትም፣ ትንሽ አንድ 15 ደቂቃ አቆያታለሁ። አትክልቱም እንደምታዩት በጣም ቆንጆ ሆኖ በስሏል። አያችሁት እንዴት እንደሚያምር? አሁን ዙሪያውን አትክልቱን ዶሮዋ ላይ አድርጓለሁ። እናንተ እንድታያችሁ በዚህ በኩል አዙረው አትክልቱን ያው እንደነገርኳችሁ ዙሪያውን አድርጓለሁኝ። በጣም ጁሲ የሆነ መረቅ ያለው አትክልቱ ራሱ የዶሮ በጣም ቆንጆ ሆኖ በስሏል። ይሄ ደርቋል፣ ይበቃዋል። እንግዲህ ይሄንን ይመስላል የዛሬ ቪዲዮዬ። ከወደዳችሁት ላይክ፣ ኮሜንት፣ ሼር አድርጉ እንዴት እንዳገኛችሁት። በጣም ነው የሚያምረው፣ እውነት ነው የምላችሁ። ሽታው እንደነገርኳችሁ በጣም ቆንጆ ቤቱ አታምኑኝ። መጥበሻው፣ የቆንዶ በርበሬው፣ የነጭ ሽንኩርቱ፣ የሁሉም ሽታ በአንድ ላይ ተደባልቆ እንዴት ደስ እንደሚል ይህንን ይመስላል እንግዲህ አያችሁት። ከወደዳችሁት ላይክ ሼር አድርጉ። ይህንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።